يتوهدج يبلد سجج سلامينا نزع أفريقيا مفتر بعالم مدرك تسمينا تسمو فتاري يهونج أورنت رهاب سدتي ما يسمى باتها جورن أون مدرك يأجندا هاي سلساسوس مسارتها سبوش ناتشو أفريقيا هبرت إن دورو بيانو قطعتر بهولت شيء عصر صوست. مدبنيا يمريوس كوبايون بعد الرجب بتجزي كهام سامات بوهلا للنهاية من فلقات أفريقيا من التمثيل قبل بميل يتوت أنكد وين فنوتها كاسحار. بوقت يتدرجوا. يهبرت كوباي يقدمو أفريقيا عند النفط رجت يهونو أفريقيا هبرت يتمسرة بيت هام سانيامت كبر بعلبهم هونو تقامو يتمسرة بيت العلامة من لسبلو من ملكة أسفل جوان. ታዲያ አፍሪካውያና አባቶች የፓን አፍሪካኒዝም አቀንቃኞች ድርጅቱን ሲመሰርቱ ለአህጉሪቱ ከነበራቸው ህልም ምን ያህል ተሳካ የቀረውንስ እንዴት እናሳካው በሚል ጥያቄ ውስጥ የተጠነሰሰ በ50 አመታት የሚተገበር ውጥን ነው አጀንዳ 2063 የረጅም ጊዜ እቅድ ይሁን እንጂ ካጀንዳው ማጸደቅ ማግስት ወደ ስራ መግባትን የሚጠይቅ በየ10 አመቱ አፈጻጸሙ የሚገመገም እንደሆነ ይገለጻል ነገ ማየት ለምንፈልጋት አፍሪካ زارين مسرات يمي لسابين يمي كتلمنو أجند حياة سلساسوس بوان نانت سبات تالاموتشنا يتوكرا تاكتاك جاو تشالوت إن ملكتات شو عندنيا politikawi هودت بپان أفريكانيزم السابيوش يتساسرتشنا politikawi عندنت يالاتن أهاغور مفتا هولتنيا يبلد زغت شافريكا بهولو مزك ادغتنا زلاقي لماتن مارغاقت سوستنيا ملكا ماستدادر አፍሪካን ሰባዊ መብቶችና የህግ የበላይነት የሚከበርባት ፍትህ የነገሰባት ዲሞክራሲያዊ አህጉር ማድረግ አራተኛ ሰላማዊ አህጉር ከግጭትና ከርስ በርስ ጦርነት ነጻ የሆነች ሰላምና ጸጥታዋ የተጠበቀ አፍሪካን ማየት አምስተኛ ባህል ጠንካራ ማህበረሰባዊ የሞራል መሰረት ያላት ባህሏና ማንነቷ የተጠበቀ የጋራ እሴት ባለቤት የሆነች አህጉር መፍጠር ስድስተኛ ልማት ዜጎችን መሰረት ያደረገ ወጣቶችና ሴቶችን የሚጠቅም ለህፃናት ትኩረት የሰጠ ልማትን ማረጋገጥ ሰባተኛ ዓለም አቀፍ መድረክ አንድነቷ የተጠበቀ በዓለም መድረክ ተጽዕኖ ፈጣሪና አጋር የሆነች አፍሪካን መፍጠር እነዚህን ዋና ዋና የአጀንዳ 2063 ግቦች ለማሳካት ደግሞ እንደ አውሮፓውያን አቆጣጠር በ2016 የህብረቱን ተቋማዊ አሰራሮች ለማሻሻል ያግዛል የተባለ ስራ ተጀምሮ ነበር ይህ በሩዋንዳው ፕሬዝዳንት ፖል ካጋሜ ይመራ የነበረው የማሻሻያ ስራ የህብረቱ የትኩረት ነጥቦች መዋቅር ውሳኔ አሰጣጥ ተጠያቂነትን መሰረት ያደረገም ነበር ይህም ቢሆን ግን ባለፈው አመት 10ኛ አመቱን የደፈነው አጀንዳ 2063 ባለፉት አመታት መጓዝ የሚገባውን ያህል ርቀት አልተጓዘም ለዚህም የመንግስታት የፖለቲካ ቁርጠኝነት ማነስ ተደጋጋሚ መፈንቅለ መንግስቶች የርስ በርስ ጦርነቶችና መሰል ፈተናዎች በመክንያትነት ይጠቀሳሉ የአፍሪካ ሀገር አሁን ባለበት ችግር የሚቀጥል ከሆነ ደግሞ በአጀንዳው የተቀመጡ ግቦችን በቀሩት አመታት ውስጥ እውን ማሳካት ይቻል ይሆን ወይ የሚል ጥያቄ ያስነሳል